የተወደዳችሁ የኢትዮ ሚዲያ አድማጭ ተመልካቾች የአሁን መረጃዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። አየር ኃይል በዛሬው ዕለት በበርካታ ግንባሮች በአማጺው ላይ የተሳኩ የአየር ድብደባዎችን ማድረሱ ተሰምቷል። በጭፍራ በጋሸናና በወገልጤና አየር ኃይል በተመረጡ ስፍራዎች ላይ የአየር ጥቃት ፈጽሟል። ደሴን ለመውረር ያሰፈሰፈው ኃይል በሰራዊቱ አይቀጡ ቅጣት እየተቀጣ ይገኛል። እነዚህና ሌሎችን መረጃዎች ችን በዝርዝር የምትሰሙ ይሆናል። አብራችሁን ቆዩ። የህውሃት አማጺ ቡድን በጋሸና ዙሪያ ከፍተኛ ድምሰሳ ተፈጽሞበት ከፍተኛ ኪሳራ ደርሶበት ከተማዋን ለቆ በመውጣት ላይ እንደሚገኝ ተረጋግጧል። በአሁኑ ሰዓት የጋሸና በርካታ አካባቢዎቿ በመከላከያ ሰራዊትና በልዩ ኃይል ቁጥጥር ስር መግባቱ ተነግሯል። ቡድኑ በዛሬው ዕለት በመከላከያ ሰራዊት የተወሰደበትን መብረቃዊ ጥቃት ተከትሎ ከወራት በኋላ ጋሸናን ለቆ በመውጣት ሂደት ላይ እንደሚገኝ ተገልጿል። ቡድኑ ከሰሞኑ በአየር ኃይልና በእግረኛ ጦር በደረሰበት ድምሰሳ ከፍተኛ ኃይሉን እንዳጣ ተገልጾ እንደነበር ይታወቃል። በዛሬው ዕለት በተወሰደው መብረቃዊ እርምጃ በርካታ ተዋጊዎቹ ተደምስሰዋል። ከባድ መሳሪያዎቹም አመድ ተደርገዋል። የተዋጊ ማሰልጠኛ ማዕከሎቹም መውደማቸው ተገልጿል። ይህንን ተከትሎም በዚህ በተዳከመ ኃይል ሰራዊቱን ፊት ለፊት መግጠም ሙሉ በሙሉ መደምሰስን ያስከትላል በሚል አማጺው የቀሩትን ተዋጊዎቹን ይዞ መፈርጠጡ ተገልጿል። ጀግኖቹ መከላከያ፣ ልዩ ኃይል፣ ሚሊሺያ፣ ፋኖ በዛሬው ዕለትም በወሰዱት መጠነ ሰፊ የማጥቃት እርምጃ አማጺው ከፍተኛ ቁሳዊና ሰብአዊ ኪሳራ ገጥሞት ወሳኝ ቦታዎችን ለሰራዊቱ አስረክቦ እየፈረጠጠ ይገኛል ተብሏል። በዛሬው ዕለት በጋሸና ዙሪያ ግንባር በነበሩ ውጊያዎች 520 የቡድኑ ተዋጊ በሰራዊቱ ተማርኮና እጅ ሰጥቶ ወደ ተዘጋጀለት ማቆያ በሰልፍ መግባቱ ተሰምተዋል። የቀረው ኃይል ደግሞ ትጥቁን ጥሎ እየፈረጠጠ ይገኛል። የደረሰበትን ድምሰሳ ተከትሎም አማጺው ጋሸና ከተማ ውስጥ ለተጠባባቂነት ያስቀመጣቸው ጥቂት ተዋጊዎቹን በሲኖትራክ መኪኖ ጭኖ ወደ ደላንታን ወገልጤና እንዳሸሻቸው ተገልጿል። ሰራዊቱ ዛሬ ወይም ነገ ጋሸናን ሙሉ በሙሉ በቁጥጥር ስር ያደርጋል ተብሎም ይጠበቃል። ጀግናው አየር ኃይል የህውሃት አማጺ በጋሸና ግንባር ያሰለፈው ጠንካራ የተባለ ኃይል እንዲዳከም ከፍተኛ ጀግንነት መፈጸሙም እየተገለጸ ይገኛል። አየር ኃይል አማጺው በጋሸና ዙሪያ ተዋጊ እያሰለጠነ ሲያስመርቅባቸው የነበረውን ማሰልጠኛ ማዕከሎች ማውደሙን ተከትሎ ቡድኑ እንደ በፊቱ ተጨማሪ ኃይል ማግኘት ሳይችል ቀርቶ ፈርጥጧል። አየር ኃይል ሰሞኑን በተደጋጋሚ በፈጸመው የአየር ድብደባ ቡድኑ በጋሸናና ዙሪያዋ የነበሩትን ተዋጊ ማሰልጠኛዎቹን ዶግ አመድ አድርጓል። ይህ በእንዲህ እያለ ሰራዊቱ ደሴና ኮምቦልቻን ለመያዝ ያሰፈሰፈውን ኃይል ድባቅ እየመቱ ወደ መጣበት እያባረሩት ይገኛል። በትናንትናው ዕለት ከፍተኛ ድምሰሳ ተፈጽሞበት ከያዛቸው አካባቢዎች እንዲወጣ የተደረገው የህውሃት አማጺ ቡድን አሁንም ተጨማሪ ኃይል ወደ ደሴና ዙሪያዋ እያስጠጋ እንደሚገኝ ተሰምተዋል። አማጺው ከፍተኛ ድምሰሳ ደርሶበት ፈረጠጠ ሲባል ሌላ አዲስ ተዋጊ እየተካ ውጊያ በማድረግ ደሴና ኮምቦልቻን የመውረር ፍላጎቱ ምን ያህል እንደሆነ እያሳየ ይገኛል። ቡድኑ ሰሞኑን በአየር ኃይል ተደጋጋሚ ጥቃት ተፈጽሞበት ከባድ ሰብአዊና ቁሳዊ ኪሳራ እንደደረሰበት ይታወቃል። ሆኖም ግን አሁንም ቡድኑ በርካታ ሺህ ተዋጊዎቹን ወደ እነዚሁ አካባቢዎች እያስጠጋ ይገኛል። ቡድኑ አዲስ ከትግራይ ከሚያስገባቸው ተዋጊዎች በተጨማሪ በሰሜን ወሎ ግንባሮች ያሉ ተዋጊዎቹን እያወጣ ወደ ደሴ መስመር እያስገባቸው ይገኛል ተብሏል። አማጺ ቡድኑ ከፍተኛ የተባለ ተዋጊ ከከባድ መሳሪያ ጋር ቢያሰልፍም
በዚህ ግንባር የተሰለፈው የወገን ጦር መከላከያ ልዩ ኃይል ሚሊሻ ፋኖ ባለቀይ ኮፍያው ኮማንዶና ባለሽርጡ አርበኛ ድባቅ እየመታው ደሴና ኮምቦልቻ የመያዝ ህልሙን ቅዠት እያደረጉት ይገኛል። በዚህ ግንባር የተሰለፈው የደሴ ከተማ ፋኖ አስደናቂ ጀብዱ እየፈጸመም ይገኛል። ወደ ሌላ መረጃ ስናልፍ አየር ኃይል ትናንት እኩለ ሌሊት ላይ በወገልጤና በአማጺው ላይ ተሳኩ የአየር ድብደባዎችን ማድረሱም ተረጋግጧል። በእነዚህ አየር ድብደባዎች አማጺው ከጋሸና ያስገባቸው ከባድ መሳሪያዎችና ተሽከርካሪዎች መውደማቸው ተሰምተዋል። በጥቃቱ 3 ታንክ፣ 2 መድፍና በርካታ አማጺው ተዋጊ ሲያመላልስባቸው የነበሩ ተሽከርካሪዎች አመድ ተደርገዋል። ከዚህም በተጨማሪ አየር ኃይል የቡድኑ ተዋጊ በሰፈረበት አንድ ካምፕ ላይ የአየር ድብደባ በመፈጸም በርካታ የቡድኑ ታጣቂዎች መደምሰሳቸውም ተገልጿል። የድንገተኛ ጥቃቱን ተከትሎ ቡድኑ አካባቢውን ለቆ ወደ ሌሎች አካባቢዎች መንቀሳቀሱ ተነግሯል። በሌላ በኩል ወደ ሐይቅ ከባድ መሳሪያና ብዙ ሺህ ተዋጊ ሊያስገባ የነበረው ኃይል ድባቅ መመታቱ ተሰምቷል። የህውሃት አማጺ ቡድን ወደ ሐይቅ በአስር ተሳቢና በሲኖ ትራክ ተሽከርካሪዎች ተዋጊና መሳሪያ ለማስገባት በእንቅስቃሴ ላይ ሳለ በአየር ኃይል እርምጃ እንደተወሰደበት ተገልጿል። በሰሞኑ በአየር ኃይል ድምሰሳ ከፍተኛ ተዋጊዎቹን ያጣው አማጺ ወል በትግራይ ለሶስት ቀን ስልጠና የሰጣቸውን አዳዲስ ተዋጊዎቹን ወደ አማራ ክልል እያስገባ እንደሚገኝ ሲገለጽ እንደነበር ይታወቃል። እነዚህ ተዋጊዎቹን ወልዲያ ግንባር እንዲሰለፉ እንዳደረጋቸው ተገልጿል። በዛሬው ዕለት ደግሞ ቡድኑ በድጋሚ በበርካታ ተሽከርካሪዎች በርካታ ሺህ ተዋጊዎችን በተመሳሳይ መንገድ በማስገባት ላይ ሳለ በአየር ኃይል ድንገተኛ እርምጃ ተወስዶበታል ተብሏል። በእርምጃውም አማጺው በተሽከርካሪ ጭኖ አማራ ክልል ሊያራግፋቸው በእንቅስቃሴ ላይ ነበሩ ተዋጊዎችና መሳሪያዎች ድባቅ ተመተው አማጺው ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ እንዲደርስበት ተደርጓል። በአየር ኃይል ድባቅ የተመታው የህውሃት መሳሪያና ተዋጊ ደሴና ኮምቦልቻን ለመውረድ ላሰፈሰፈው ኃይል ድጋፍ ለመስጠት የመጣ እንደነበረም ተገልጿል። ወደ ሌላ መረጃ ስናልፍ የአሸባሪን ህውሃት መቃብር በወሎ ለማድረግ በሚደረገው ዘመቻ ሁሉም ኢትዮጵያዊ ተሳትፎውን መቀጠል እንዳለበት ተገልጿል። አሸባሪ የህውሃት ወራሪ ኃይል መቃብር በወሎ ለማድረግ በሚደረገው የህልውና ዘመቻ ሁሉም ኢትዮጵያዊ እያደረገ ያለውን ተሳትፎ እንዲያስቀጥል የደቡብ ወሎ ዞን ጥሪ አቅርቧል። የዞኑ ዋና አስተዳዳሪ አቶ አብዱል ሁሴን በዞኑ ያለውን ወቅታዊ ሁኔታ አስመልክቶ በሰጡት መግለጫ አሸባሪ ህውሃት የአማራን ህዝብ በጠላትነት ፈርጆ የአርሶ አደሩን ሀብት ንብረትና ልጆቹን በማጥፋት ግዛት ለማስፋፋት እየጣረ መሆኑን አስታውቀዋል። ወራሪ ኃይሉ እንደ ትምህርት ቤትና ጤና ጣቢያ ያሉ ማህበራዊ አገልግሎት ሰጪ መሰረተ ልማቶችን ማውደሙንም ገልጸዋል። ምጣኔ ሀብታዊ መሰረተ ልማቶችም የአሸባሪ ቡድኑ የጥቃት ኢላማ መሆናቸውንም ገልጸዋል። ቡድኑን ለማጥፋት የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይልና ሌሎች የጸጥታ አደረጃጀቶች በጀግንነት እየተፋለሙት እንደሚገኙም ገልጸዋል። በዞኑ ያለው ማህበረሰብም የጥፋት ቡድኑን እኩይ ዓላማ በሚገባ በመረዳት ግንባር ላይ ተጋድሎ እያደረገ ለሚገኘው ሰራዊት ድጋፍ በማድረግ ደጀንነቱ እያሳየ እንደሚገኝ አስታውቀዋል። ወጣቶች በየኬላው ድንገተኛ ፍተሻ በማድረግ የሽብር ቡድኑን ሰርጎ ገብ ተላላኪ በቁጥጥር ስር በማዋል ከጸጥታ ኃይሉ ጋር እየሰሩ እንደሆነም ገልጸዋል። ከተለያዩ የክልሉ ክፍሎች የተወጣጡ ባለሀብቶች፣ የሃይማኖት አባቶች፣ ወጣቶች፣ ፋኖች እና ሌሎች የህብረተሰብ ክፍሎች ለህልውና ዘመቻው ከፍተኛ ድጋፍ በማድረግ ለሰራዊቱ ደጀንነታቸውን እያስቀጠሉ እንደሚገኙ ማስታውቀዋል። በቀጣይም ሁሉም ኢትዮጵያዊ ሽብርተኛውን ኃይል መቃብር በወሎ ለማድረግ ለሚደረገው ተጋድሎ የሚያደርጉትን ተሳትፎ አጠናክረው እንዲቀጥሉም ጥሪ አቅርበዋል። ይህ በእንዲህ ያለ
አየራይል በጭፍራ ግንባርም አማጺ ወንድባቅ እንደመታው ተገልጿል። አየራይል ከጭፍራ ግንባር ወደ ሃይቅ በ6 ኤፍኤስአር በሁለት ጃጓር መኪኖች ታጅቦ ሲጓዝ የነበረ የቡድኑ ሎጂስቲክ ጥይትና መሳሪያ አመድ አድርጎታል ተብሏል። እግረኛ ሰራዊቱም በአየራይል አስደናቂ ሽፋን እየሰጠው በርካታ አከባቢዎችን መቆጣጠሩም ተሰምቷል። በሌሎችም ግንባሮች አማጺው በሰራዊቱ ጠንካራ ምትድባቅ እየተመታ ይገኛል። በሰቆጣ በወልዲያ በላሊበላ በማይጠምሪና በቆቦ ቡድኑ ከፍተኛ የማጥቃት እርምጃ እየተወሰደበት ይገኛል ተብሏል። በሌላ ዝግጅታችን ተጨማሪ መረጃዎችን የምትሰሙ ይሆናል። ወደ ሌሎች መረጃዎች ስናልፍ የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ እስር ቤት ሳይሆኑ እኔ ቤት ነው ያሉት ሲሉ ሌተናል ጀነራል አብዱል ፈታህ አልቡርሃን ተናግረዋል። በቁጥጥር ስር ከዋሉት ውስጥ በወንጀል የሚፈለጉ ሰዎች በእስር እንደሚቆዩና ሌሎች ግን እንደሚፈቱ ገልጸዋል። በሱዳን የተጣለው የአስቸኳይ ጊዜ አዋጅም ሀገሪቷ ስትረጋጋ ይነሳል ብለዋል። ሌተናል ጀነራል አብዱል ፈታህ አልቡርሃኒ በመግለጫቸውም በሱዳን ጦር በቁጥጥር ስር ያሉት ጠቅላይ ሚኒስትር አብደላ ሐምዶክ ያሉበትን ማስታውቀዋል። በዚህም ጠቅላይ ሚኒስትር አብደላ ሐምዶክ ለደህንነታቸው ሲባል እኔ ቤት ነው ያሉት ብለዋል። ለጠቅላይ ሚኒስትር አብደላ ሐምዶክ ክብር አለን ያሉት አልቡርሃን ደህንነታቸውን ለማስጠበቅ እንደሚሰሩም በመግለጫቸው ላይ ጠቅሰዋል። ጠቅላይ ሚኒስትር አብደላ ሐምዶክ የፖለቲካ ገደብ ስለተጣለባቸው ስራቸውን በነጻነት መስራት እንደማይችሉ ማስታውቀዋል። የሱዳን ጦር አዛዥ ሌተናል ጀነራል አብዱል ፈታህ አልቡርሃን በመግለጫቸው አክለውም በወንጀል የሚፈለጉ ሰዎች በእስር ቤት እንደሚቆዩ ገልጸዋል። ሌሎች ግን ከእስር እንደሚለቀቁ ማስታውቀዋል። የተወደዳችሁ የኢትዮ ሚዲያ አድማጭ ተመልካቾች ለአሁን ያዘጋጀንላችሁ ዘገባ በዚሁ ተጠናቀቀ። ተጨማሪ ትኩስ መረጃ በቶሎ እንዲደርሳችሁ ሰብስክራይብ በማድረግ የደውል ምልክቱን በመጫን ቤተሰብ ይሁኑ። የቀረበላችሁን መረጃ ከወደዳችሁት ደግሞ በላይክ ሼር ድጋፋችሁን ግለጹልን።